እጅ እጃችሁ ይታያል ምን ችግር አለ ላ አልገባችሁም والله እጃችሁ ስትበሉ ነው ስትበሉ እጃችሁ ዘይኑ ሰላም አለኩ ቢላለች ዛሬ ፈታ ፈንተረሽ ቢላለች ምን አመለ ወይ ሳብረ ተማቸሽኝ ዛሬ እውነት ተማቸሽኝ ፈታ ባይኔ ፈታ ፈንተረሽ ምን ሰው ነው ወጣ እስከመቼ እንኖራለን ተሳቃቅተን ኢንሻአላ ፈታ እንላለን ነገራችን ገብተን ካላታ አንድ ቀን አናለን